ተናስጥልኝ የፈንታሌ ሚዲያ ቤተሰቦች እንደምናረፈዳችው እንደምንዋላችሁ ባላችሁበት የፈንታሌ ሚዲያ ዝግጅት ነው በዛሬ ዝግጅታችን ወቅታዊ የሆኑ ሁለት ጉዳዮች እናነሳለን የመጀመሪያው እንግዲህ የአብንን መግለጫ በተመለከተ የምናነሳለ ቀጥሎ ደግሞ የኢትዮጵያ አልሸባብ ኢትዮጵያዊ የአልሸባብ ቡድኖች መኖራቸውን እንግዲህ የደረሰን አንዳንድ መረጃ ለመንግስትም ያው ለአድማጮቻችን የማካፈል ነጥቦች እናሳያለን ቻናላችን ላይክ ሰብስክራይብ ማድረጋችሁን አዘንጉ የፈንታላይ ዝግጅት ነው ከደቂቃዎች በኋላ እንመለሳለን አብረን እናምሽ ቆይታችሁ ከኛ ገ ተመልሰናል የመጀመሪያው ዝግጅት የምናደርገው በዋናነት የአብንን መግለጫ ነው የምንመለከተው እንግዲህ አብን የፖለቲካ ፓርቲ ነኝ ብሎ እንግዲህ አራት ሰዎች የያዙት ማህተብ ነው እስከምናውቀው እንደ ጋዜጠኛ እንግዲህ አብን በአራት ማክሲመም ቢጋነን ያሉ ምናልባትም ሀላፊነት የተቀራመቱ እንጂ በአጠቃላይ በነበረው ማህበራዊ መሰረት አሁን በአቶ በለጠ ሞላ በዶክተር በለጠ ሞላ የሚመራው ሄዶ ራሱን አሁን ባለው በተጨባጭ አማራ ፖለቲካ ላይ ያለውን ማህበራዊ መሰረት ቢፈትሽ ምን ያህል ነው የሚለውን ለእናቶ በለጠንተዋለን ለማንኛውም ግን ወደ ዋናው ነጥባችን ስንገባ የመጀመሪያ የምናቀርበው ምንድን ነው እዚህ ላይ እንደምትመለከቱት ርስም ላይ እንደሰጠ ነው የዶክተር ዳኛቸው የመንፈስ ልጅ ብለና እንግዲህ ሁለቱም የፊሎሶፊ ተማሪዎች ናቸው ሁለቱም ዶክተሮች ናቸው ዶክተር በለጠ የዶክተር ዳኛቸው ተማሪ ነው እንግዲህ ፍልስፍና አመላካች ሁሉንም ኢንክሉሲቭ በሆነ ሁኔታ በሌላ ሀገር እንግዲህ ፈላስፎች የምንላቸው ሀገራቸውን ትልቅ ቦታ ያደረሱ ናቸው ምናልባት ግን በእኛ ሀገር ፍልስፍና በራሱ ጥያቄ ውስጥ ከሚያስጥሉት ወይም ፍልስፍና የሚባለው ትምህርት በተለይ ዶክተር ዳኛቸው ለተከታተለ ረጅም ጊዜ ይህን ጥያቄ ማንሳት ይችላል ምክንያቱም በአብዛኛው ኢንዲፔንደንት በሆነ ወይ ሁሉ ህብረተሰብን በአንድ የሚያጸና ወደፊት የሚያመላከት አስተሳሰብ ውስጥ አናገኛቸውም ሁልጊዜ በተደራቢ ና በክራይስተብሳዊ ፖለቲካል ኢኮኖሚ በምንለው ውስጥ ታቅፎ የሚገኙ ናቸው እና ሁለቱን እዚጋ ማቅረብና ማሳየት አንዱ መሰረታዊ ነጥብ ከዛሬ ሶስት ወር ሁለት ወር አንድ የሰራው ፕሮግራም ነበር እና ዶክተር ዳኛቸው የወልቃይት አስመላሽ ኮሚቴ ነኝ ብለው ተንቀሳቅሰው ነበረ እዛም ድረስ ሄደው ነበረ በህጋዊ መንገድ እንግዲህ አስመላሽ ኮሚቴ ላይ ይኑሩ አይኑሩም እንግዲህ እሳቸው ነኝ ብለዋል ካሉ መቀበል ነው መሰረታዊ ጥያቄ ግን ምንድን ያሉት ሄደው በዛ በትግራይ ኃይሎች አካባቢ መጡ መጡ የሚባል ሰልችቷል ስለዚህ እዛ ያሉት አሉ አመራሮች ያናገርኳቸውም አሉ እና ምንድን ያሉኝ ያሉት ሳቸው መጡ መጡ ሰለችን አስፈላጊ ከሆነ እዛው ሄደን ዋጋቸውን እንሰጣቸዋለን ብለውኛል ብለው በይፋ ነው የተናገሩት አለምንም ሀፍረት ማለት ነው አትሊስት እንደዚህ ነገር ቢባል ወይ አንድ ሰውም ተናደውም ተቆጥቶ ሊል ይችላል አንድ የፍልስፍና መምር ነኝ የሚል ሰው በእንደዚህ አይነት መልኩ በአደባባይ አይናገርም። ይሄ እንግዲህ ግልጽ ነው የትም ቦታ ግልጽ ነው ለ እኔ ስላልኩ ሳይሆን ቢያንስ ከተማረ እንላለን ፍልስፍናን የተማረ ደግሞ አሻግሮ የሚያይ ብዙን ሰው ወይም ሁላችንም በጋራ ሊያጸና በሚችል ዶክተር ዳኛቸውን ማግኘት ዘበት ነው አሁን ደግሞ በአብን መግለጫ ላይ ይሄ ዶክተር በለጠ ምን ጽፎ ይዞ መጣ በጣም የሚገርም ነው የዶክተር በለጠ ከዚህ በፊትም እሱ ፓርቲ የሚያውጫቸው መግለጫዎች በተለይ ከአነሳሱም ጀምሮ ይታወቃሉ በጣም ናሽናሊስት በኤርተኛ መስለው መጨረሻ ላይ በተለያየ ጉዳይ ተበታት ነው ዶክተር በለጠ ያሉበትን እናውቃለን ግን የዶክተር በለጠን እዚጋ ስናነሳ ዝም ብለናለ የምናነሳው በአውጡት መግለጫ ላይ አንድ ቁልፍ ነገር አስቀምጠዋል ምንድነው የሚሉት ለአንሳው ሙሉ መግለጫውን እናይባለን በዝርዝር መሰረታዊ የምለው ግን ማነሳው በመሆኑም ይላሉ ዝርዝር ከዘረዘሩ በኋላ በሁሉም አካባቢዎች የሚገኘው ህዝባችን የአማራ ማለታቸው ነው ካለፈው የጥፋት ጊዜ በመማር ለታሪካዊ ጠላቱ ፕሮፖጋንዳ ጆሮ ባለመስጠት ራስን ከአራተኛ ዙር ጥፋት ለመከላከል ከመቸውም ጊዜ በላይ በአንድነት እንድትቆም ጥሪያችን እናስተላልፋለን የሚል መግለጫ አስተላልፈዋል ይህ እንግዲህ የቀረበው በአማራ ክልልና በትግራይ ክልል ህዝቦች መካከል እንግዲህ ሁላችን የምናውቀው የፈሰሰው እንደምናውቃለን የጠፋ ህይወት እናውቃለን በትግራይ በኩል የሟቾች ቁጥር ተነግሯል በአማራ ክልል መንግስት በተለይ በሚኒሻው በፋኖ በልዩ ኃይሉ ምን ያህል ሰው እንደጠፋ የተነገረ ነገር የለም ስለዚህ ልዩነቱ እዛ ላይ ነው እንግዲህ የሚሆነው እዚያ ላይ ነው ልዩነት የሚሆነው ማለት እንግዲህ አላቅም በእንደዚህ አይነት ጥልቅ ሰዎች በጠፉበት ሁኔታ ላይ በዛውም አንድ ፊሎሶፊ ተማሪ በዛም አንድ የፓርቲ መሪ እንዳለው አራት አምስት ሰዎች ናቸው ፍሬ ነገሩን ግን ስትመለከቱት የዚህን የአብንን መግለጫ ፍሬ ነገር ስትነገር ስትመለከቱት ይሄ ጉዳይ መጀመሪያ አንድ ተቃዋሚ ፓርቲ እዚህ ደረጃ ላይ ለአራተኛ ዙር ጦርነት አለ ብሎ ከመናገሩ በፊት የሀገሩ ጠቅላይ ሚኒስትር ባለቤት አሉ ጦርነት ለማወች ከዛም በኋላ ፓርላማው አለ ከሁሉ በላይ ደግሞ በቅርብ የሚከታተለው ሚኒስትሪን የሚመሩት ፊልድ ማርሻል ብራሩ ጁላ አሉ ፊልድ ማርሻል ብራ ጁላ በቀደምም በቅርብ ነው አንድ ወርያኑን በተናገሩት መግለጫ ላይ እንደውም እንደ ቁልፍ የወሰድኩት የሀገራችን አጠቃላይ ተጨባጭ ሁኔታ እንደ ሀገርም ልንቀጥል በማንችልበት ነባራዊ ሁኔታ ውስጥ ነው ያለ ነው እና ሁሉም ዜጋ ሊጠነቀቅ ይገባል የሚል አጠቃላይ አገራዊ ፋይዳ ባለበት እንጂ በክልልና ክልልም ከፋፍለው ያስቀምጡት ጉዳይ የለም በግልጽ ግን በአማራ ክልልና በአማራ ክልል ለመብታችን እናስከብራለን ብለው ትጥቅ ባነሱ ኃይሎችና በፌዴራል መንግስት መካከል ያለውን ጦርነት መነሻን በማድረግ ብዙ ትንታኔ ሰጥተዋል ስለዚህ አንድ ሀገር ላይ ስጋት አለ አራተኛ ዙር ጦርነት አለ ለመባል በመጀመሪያ ደረጃ ትልቁ ጥያቄ የጠቅላይ ሚኒስትር ቢሮ የሚኒስትሮች ምክር ቤት በአጠቃላይ ጠቅላይ ሚኒስትሩ ለፓርላማ የሚያቀርቡት ይኖራል ሌላው ምንድን ነው ፊልድ ማርሻሉ ያለውን ስጋት ለቋሚ ኮሚቴው ለመከላከያ ወይም ደግሞ በግንባርም ለፓርላማ ወይም ለጠቅላይ ሚኒስትሩ ዴይሊ ብሪፍ ስላለ እሱ ላይ ማቅረብ ይጠበቅባቸዋል በነዚህ ሁኔታዎች ውስጥ አብን ባወጣው የአራተኛ ዙር በትግራይ ክልልና በአማራ ክልል በትግራይ ህዝብና በአማራ ህዝብ መካከል የአራተኛ የአራተኛ ዙር ጦርነት ዝግጅት መኖር አለመኖሩን ማረጋገጫም የለም በይፋም እንደዚህ አይነት ነገር እንደሌለ በትግራይ በኩል አቶ ጌታቸው ኮሚኒኬሽን አቶ ረዳይ በአማራም ክልል በእንደዚያ የጦር ዝግጅት ከትግራይ ጋር ለመግጠም እየተዘጋጀን ነው ብሎ የሰጠ ማንም መግለጫ የሰጠ የለም ግን በሁለቱ ክልል የተሰጡ መግለጫዎች አሉ እሱን ደርስበታለን ዋናው ፍሬ ነገሩ እዚህ ጋር ሁሉም ሰው ሊገነዘብ የሚገባው በለጠ ያቀረበው ለማን ነው ለአማራ ህዝብ ነው ይሄን ነገር በትክክል ሁሉም ሰው ሊገነዘብ ይገባል በአማራ ህዝብና በትግራይ ህዝብ መካከል የተደረገ ጦርነት የለም ይሄ አንደኛ ውሸት ነው በህዝቦች መካከል የተደረገ ጦርነት የለም ህዝቦችን በሚወክሉ የፖለቲካ ኤሊቶች መካከል የተደረገ ጦርነት አለ አዎ በአብዛኛው ኤሊት የተሳተፈበት ይሄም ቢሆን ግን የአማራ ኤሊት ብቻውን የትግራይ ኤሊት ብቻውን ያደረጉ ጦርነት የለም መታወቅ ያለበት ጉዳይ ይህ ጦርነት የተካሄደው በፌዴራል መንግስት በጠቅላይ ሚኒስትር አብይ የሚመራው መንግስት እና ቀሪ የኢትዮጵያ ህዝብ ትግራይ ደግሞ ትግራይን ክልል በሚመሩት ኃይሎችና በትግራይ ህዝብን በተሳተፈበት የተደረገ ጦርነት ነው ባለቤቱ እንደውም በፕሪቶሪያም ሲመጣ ቲፒልፍ እና የፌዴራል መንግስት ነው ኢቭን ቲፒልፍ ቲዴፍ የሚባለው እሱ ብቻ አለም የትግራይን ህዝብ ተሳትፎ እሱ ብቻ አለም አንስቶ ከቲፒልፍ ጋር ነው ያለው ፌዴራል መንግስት ነው የአማራ ክልል ከቲፒልፍ ጋር አልተፈራረመ የአማራ ህዝብ ከቲፒልፍ ጋር አልተፈራረመ ይህ አደገኛ ናሬሽን ሁሉንም ጉዳይ ለአማራ ህዝብና ለትግራይ ህዝብ ሰጥቶ ሌላ ህዝብ ሌላ ፖለቲካ ኤሊት እንደ ታዛቢ የሚያየው ጉዳይ አይደለም ይሄ ይሄ ጉዳይ በፌዴራል መንግስትና በትግራይ አሁን በሚረው ጊዜ አስተዳደርና በትግራይ ህዝብ መካከል ያለ ፌዴራል መንግስት ሲባል ሁሉም ክልሎችን በተለይ ሁሉንም እሊት ጨምሮ ጠቅላይ ሚኒስትሩ በሚመሩት ፊልድ ማርሻል ብርሃኑ በመሩት ጦርነት መካከል የታቀፈ ኃይል ማለት ነው ይሄ ብላክ ኤንድ ዋይት መቀመጥ አለበት ይህ ጉዳይ በአማራ ህዝብና በትግራይ ህዝብ የሚተው የጦርነት ጉዳይ አይደለም ሁለቱ ህዝቦችም ተፈላልገው አልተዋጉም ሁለቱ ህዝቦችም ለመዋጋት የሚያበቃቸው የነበረ በህግ ማዕቀፍ ያመለጠ ጉዳይ አልነበረም በዱ ፕሮሰስ የነበረ በተገቢ ሁኔታ ተመልሷል አልተመለሰም እሱም ራሱ በህግ የሚታይ እንጂ በጦርነት የመመለስ አዝማሚያ ውስጥ ያልነበሩ ህዝቦች እንደመሆናቸው ይታወቃል አብን ይሄን መቶ ለአራተኛ ዙር ጦርነት ለማወጭ አንደኛ አብን ፖለቲካ ፓርቲ ሲባል ተቋሚ ፖለቲካ ፓርቲ ነው አንድ ሱ አይደለም ይህ ተቃዋሚ ፓርቲ መንግስት ባወጣው በወሰደው አቅጣጫ መደገፍ ይችላል ይችላል እንደ ሚኒስትሮች ምክር ቤት አባል ግን እሱም ቢሆን በጠቅላይ ሚኒስትር አብይ የሚመራው ሚኒስትሮች ምክር ቤት የጦርነት ስጋትና ጦርነትን ለማከናወን ተዘጋጁ የሚል ጥሪም የለም ታዳ አብን ከዚህ ውስኬት አምጥቶ ነው የሚያውራው ነው ከዚህ በፊትም አመጣጣቸው ይታወቃል በፖለቲካ ልትን ወደ ህዝብ ለመክፋት ብዙ ሄደዋል ስለዚህ የአብን መግለጫ በራሱ ሌላው ትንታ ይሄን የአራተኛ ዙር ለማወጅ ለዛውም የአማራ ህዝብ ተዘጋጅ እያለ የአማራ ህዝብ ከትግራይ ህዝብ ጋር ሊያዋጋው የሚችል ጉዳይ የለም በአሁኑ ሰዓት በፊትም አልተዋጋም ይሄን ጦርነት በአማራና በትግራይ የተካሄደ አድርጎ ግንጥል አድርጎ የማሳየት ጉዳይ አዲስ ናሬሽን ወይ ለማያቅ ለማይገባ ሰው ማስቀመጥ ይቻል ይሆናል በእነዚህ ህዝቦች መካከል ግን የሚቀመጥ ትልቅ ብሎክ እንደሆነ እኛ እናቃለን በአሁን ሰዓት በተለይ የአማራን ህዝብ ወክሎ በለጠ ሊናገርበት የሚችል ማህበራዊ መሰረት አለ ብዬ አላምንም የሚዲያውም ጠቅላላ ሁኔታ ነው ማህተብ ነው የቀረው እጁ ላይ ማህበራዊ መሰረቱ በተጨባጭ በእርግጠኝነት መናገር ይቻላል ጋ ጋር የነበረውን ግንኙነት እያየን ነው በአደባ እየታዘብን ነው የፖለቲካ ልዩነት ቢኖርም በአንዳንድ ክሪቲካል ፖይንት እንኳን ሶሊዳሪቲ ማሳየት ፈቃደኛ ነው በለጠ ማለት እና አብሮ የተሰበሰቡ ኃይል ማለት ነው ነው ግን በአማራ ህዝብና ትግራይ ህዝብ መካከል ጦርነት ተዘጋጅ የሚል ጥሪ ለማቅረብ ግን አንድ አራት ሰዎች አራት ሰዎች ማህተብ ያዙ ይሄን ቦልድል ይዞ በሚኒስትር ጫንቃው ሲመጣ ግን እጅግ አሳፋና ነውረኛ ነው አንደኛ በቂም የሚኒስትሩ ምክር ቤት ቢቀመጥም በቂ የሆነ በዚህ ደረጃ ጦርነት ሊያሳውጅ በሚችልበት ለዛው በዳረጎት ያገኘው ቦታ ለዛው በህዝብ ሳይመረጥ ወድቆ ሚኒስትር የተደረገ ነው በለጠ ማለት ለዛው በፍጹም ከሱ ሙያ ጋር የማይገናኝ ጥልቅ ዲፕ የሆነ ዲጂታል ቴክኖሎጂ ኢ ገቨርንመንት የሚዘረጋን መስሪያ ቤት አንድ የፊሎሶፊ ተማሪ ሊዘረገው አይችልም ኢቨን ፍ ፖሊሲ ማንበብ ነው ዋናው ዲቴይል እውቀት እንኳን አይፈለግም ቢባል የዲጂታል ቴክኖሎጂ ፖሊሲ አጠቃላይ መዋቅሩን እንዳለ ያለው ኢንፍራስትራክቸርን የኢቨርንመንቱን ሊያይበት የሚችል ምንም አይነት የአካደሚክ ባግራውንድ የለው ተቀመጥ ነው መቀመጡን የእሱ ጉዳይ ነው ለዚህ ነው የእኛ ጥያቄ አሁን ይህን ካቀረብ ነው መከራከሪያ አንጻር ካቀረብ ነው ምታስታውሱት ነው ዶክተር ዳኛቸው ብዙ ለፍቶ መጨረሻ ላይ ዶክተር ብርሃኑ ሲሾም ምን አለ በኤርትራ በረሃ የነበረን ሰው አምጥቶ ሚኒስትር አድርጎ ድሮ ምን ትምህርት ሊሻሻል ነው ያን ጊዜ ቁጣው ምንድን ነው እኔ የበለጠ አገልግዬ ከብርሃኑ ለምተሾመ ነው አሁንም የኢኖቬቲቭ እና የቴክኖሎጂ ሚኒስትሩን የዶክተር በለጠን ስልጣን ለማጽናት ምን ያህል የአማራ እና የትግራይ ወጣቶች ህይወት ያስፈልጋል በሱ መግለጫ አሁን ባለው ከረን ተጨባጭ ሁኔታ ነው የበለጠን ስልጣን ለማጽናት ምን ያህል ሰው ሊገበር ይገባል አሁን በተጨባጭ ኢቭን በአማራ ክልል እንኳን ያልወጣ ነው ኢቭን በአማራ ክልል ኦፊሻል ለጦርነት ተዘጋጁ የሚል ስቴትመንት የለም ቅሬታ ነው ያቀረበው የአማራ ክልል እንሄድበታለን ስለዚህ እንደዚህ አይነት በሶሻሊስት ጊዜ እንደዚህ አይነት ንዑስ ከበርቴ ወይም ተንሸራታች መደብ ነው ይባሉት ያው ከዚህ በፊት እንዳኛቸው ከዚህ በፊት እንዳልኩት ነው አደርባይነት ሲያረጅ ዶክተር ዳኛቸው ነው የሚመስለው ያ አከራካሪ አይደለም ዶክተር ዳኛቸውን በዚህ የሚከራከር አይመስለኝም አሁን በለጠ በዚህ ባለፉት ጊዜ አንድም መግለጫ ላያወጣ ትንሽ ግጭት ተፈጥሯል ጦርነት አለ ግጭት ተፈጥሯል መከላከያ ባለበት ስፍራ ላይ ይሄን የአራተኛ ጦርነት እወጃ ይዞ መምጣት እጅግ ሃላፊነት የጎደለው በጣም አሳፋሪ በዛ ላይ ተቋሚ ፓርቲ ሆኖ አራት ሰው ሆኖ ማህተብ ይዘው ለነገሩ ጓደኞቻቸውን ባህላ ላይከዱ ከእነሱ ከነሱ ምንም ባይጠበቅ ምንም ባይጠበቅ ግን በዚህ መልኩ የእሱን ቢሮ ለማጽናት የአማራና የትግራይ ወጣቶች አይሞቱም ይሄ መታወቅ አለበት ማናችን ሚዲያ በዛ ክልል ላይ የፈሰሰው ደን በቂ ነው ጦርነቱ የተካሄደው የፌዴራል መንግስት በሚመራው በጠቅላይ ሚኒስትር አብይ የፌዴራል መንግስትና አጠቃላይ ህዝብ በትግራይ በዶክተር ደብረጽዮን የቲፒልፍ አመራና የክልሉ መንግስት በነበሩበት ጊዜ ከጀርባቸውም ካለው ከትግራይ ዝብ የተደረገ ግጭት እንጂ የአማራ ህዝብ በምንም መልኩ ከትግራይ ህዝቡ ያደረገው ውጊያ የለም ይሄ አደገኛ ነው ለአራተኛ ዙር ጦርነት ተነስነ ያለው እሱ እንደምታዩት ይሁት ደምበኛ ፋፋይ ላሰጣ ልጅ ነው ይመስለው በደንብ ነው የሰውነቱ የተደላደለው ስለዚህ ፌዴራል መንግስትም እንደነዚህ ኃይሎችን ማስጠንቀቅ አለበት በተቻለ መጠን ማንም ኃይል መቆጠብ ያለበት ጦርነት ከሚገፉ ጉዳዮች እጁ ማንሳት አለበት ማንም ሰው በአማራ ክልልና እኔ ብዙ ጋዜጠኞችም አይቻልም የአማራ ክልልና የትግራይ ክልል ወዴት ያመሩ ይሆን የአማራ ክልልና የትግራይ ክልል እንደ ክልል እንደ ነዋሪ አልተዋጉ አልተዋጉም የአማራ ክልል የትግራይ ክልል ላይ ያካሄደው ጦርነት የለም ወይ ትግራይ ክልል የአማራ ክልል ብሎ በየት ሁሉም በፌደራል ሀይል ያለና እዚ ጋር ካለ ከትግራይ ጋር የተካሄደ ነው የአማራ ክልል ለብቻው በክልልም እንደ ምስብ የገባበት ጦርነት አይደለም ይሄ ደንበኛ ናሬሽን ሌላው በታዛቢነት የትግራይና የአማራ ጦርነት አድርጎ የማስቀመጥ ጥያቄ ይሄ ተራ የፖለቲካ ኤቢሲ የሚያቅሰው የሚፈታው ነው ይሄ መሰመር አለበት አንደርላይን ሆናል ዶክተር ዳኛቸው ወልቃ ሄዶ አሁንስ መጡ መጡ ሰለችን ሄደን ዋጋቸውን ሰጣቸዋሉኝ ይላል ይሄ ለአራተኛው ጦር ለዚህ ነው እንደዚህ ፍልስፍና እንደዚህ ከሆነ መቼን ጥርቅም ይበል እና እነዚህ እኔ ምን ብዬ እንደምገልጻቸው እራሱ አላት መፈላሰፍ ህዝብን ቀድሞ የሆነ ቦታ ማስቀመጥ ነው መፈላሰፍ እውነት ነው ውስ ደም ነው አለምን በፍልስፍና ምነጽርሚያ ምኑም ይሄ ህንጻ ለበለጠ እውነት የፊሎሶፊ ተማሪ ከሆነ በማያውቀው ቦታ ሲቀመጥ ኖ ይላል ፈላስፋ ይሄ እኔ ቦታ አይደለም ብሎ ይሄዳል እንደ ንስ ከበርቴ እንደተንሸራታች መደብ ያገኙት ቦታ የሚሰካ ሰው የፍልስፍናም ተማሪ ነው ሊባል አይችልም ተምሮ ሊሆን ይችላል ግን ፍልስፍና በሱ ውስጥ አልፏል ብሎ መከራከር ግን አይቻለም ምክንያቱም ፈላስፎች ማለት እንዴ የአንድ አገር እንዳለኮ ቢቀይሩት በአለም ላይ ያሉ ታዋቂ ሰዎች እኮ ፈላስፎች ናቸው እንኳን አንድ ፓርቲ መምራት አቅቶት ነው እንግዲህ ብትንትኑን ያወጣው የዶክተር ዳኛቸው አይነገርም ዶክተር ዳኛቸው ብዬ ብዬ ስለዚህ የመጀመሪያው በዚህ ነው የምናየው ማለት ነው አብራችን ቆዩ ፈንታሎች ነን አብረን ናምሽ ቀጥሎ ደግሞ ወደ ሁለተኛው ኢሹችን እንገባለን በተለይ ላይክ ማድረግ ብዙ ሰው እንዲሰማ ብታደርጉልን በጣም እናከብራቸዋለን እንወዳቸዋለን ወደ ሁለተኛው ስንመጣ የትግራይ ክልል መግለጫ አውጥቶ ነበር የትግራይ ክልል መግለጫ አውጥቶ ነበር መግለጫው በአማራ የትምህርት ካሪኩለም አጨቃጫቂ ተብለው የተለዩ ወይም ውሳኔ ይሰጣቸዋል የተባሉ ሆኖም በምዕራብ ትግራይ ግዛት ውስጥ በትግራይ ካርታ ውስጥ የተጠቃለሉትን ወደ አማራ ክልል በአዲስ የትምህርት ካሪኩለም ገብተዋል ይሄን ደርሼበታለሁ ብለዋል አንዳንዱ ሰው ለምን ዛሬ ያቀረቡል ይችላሉ ዛሬ አይተውት ዛሬ ቢያቀርቡ ምንም ችግር የለው ከጦር መሳሪያ መልስ የሚቀርብ ጥያቄ በየትኛውም ሰዓት ቢቀርብ ችግር የለው መጠየቅም መብታቸው ነው ማንም ሊከለክላቸው አይችልም ጥያቄውን ግን እኛ የምናነሳው አንደኛ አማራ ክልል ይሄን አድርገው ከሆነ ስህተት ነው ምንም እሱ አከራካሪ አይደለም ምክንያቱም በህግ አግባብ የተያዘ ነው የህግ ዳኝነት ይፈልጋል ተብሏል የፕሪቶሪያ እሱን መጣ ሁለተኛው ጥያቄ ግን የትግራይ ክልል መንግስት በራሱ ይሄን ደብዳቤ ለማን ነው መጻፍ ያለበት እኔ እሱ ላይ በጣም ምክንያቱ ራሱ አልገባኝ ለማን ነው መጻፍ ያለበት ይሄ ነገር ለምን ይሄ ጦርነት የተካሄደው በፌዴራል መንግስትና በትግራይ ክልል ይመራ በነበረው ቲፔልፍ እና በትግራይ መካከል ነው ከአማራ ህዝብ ጋር ከአማራ ክልል ጋር የተደረገም ጦርነት የተፈጸመም ጉዳይ የለም በፌዴራል መንግስት የሚመራ ነው የአማራ ሚኒሻ የአማራ ልዩ ኃይል ፋኖ በፌዴራል መንግስት አደረጃጀት ውስጥ ተሰልፎ የፌዴራል መንግስት አካል ሆኖ ያደረገው ጦርነት ነው በዚህ ጦርነት ውስጥ ሊቀያየሩ ለተፈጸሙ ማናቸውም ነገር ቀጥታ የሚጠየቀው የፌዴራል መንግስት እንጂ የአማራ ክልል መንግስት አደለም ፊልድ ማርሻል ብርሃኑ ጁላ በግልጽ እንዳስቀመጡት እኛ መሬት የማስመለስ የማንነት የክልል የወሰን ጥያቄ ውስጥ የለንበትም ምንድን ነው ያሉት እሳቸው የህገ በላይነትን ለማረጋገጥ ነው ህግ ይከበር ብለን ነው ያሉት አንድ ይሁን ያሉትን እንዳሉ እንቀበል ይሄ እሳቸው ነው የፈንታሌ ሚዲያም አይደለም ግን ይሄን አሉ ፊልድ ማርሻል ኦኬ ከዛስ በአሁን ሰዓት በትግራይ ምዕራብ ግዛት የነበሩት በትግራይ ክልል ውስጥ የነበሩት የተያዙት ቦታዎች በአማራ ክልል መንግስት የተያዙ አደሉ የአማራ ክልል መንግስት ይሄን ለመያዝም የገባበት ጦርነት አደለም የአንድ የፌዴራል ሀይል ሆኖ ነው የገባው ስለዚህ እነዚህ ግዛቶች ከትግራይ ክልላዊ መንግስት የተያዙት ወይም የተወሰዱት በፌዴራል መንግስት እንጂ በአማራ ክልል መንግስት አይደለም ወይም በአማራ ልዩ ኃይል ፋኖ በምትሉት አይደለም እነሱ ወታደራዊ ኮማንዱን ቼኑ ትእዛዝም ውጊያም ሲቀበሉ የነበሩት ከሀገር መከላከያ ነው የሀገር መከላከያ በፊልድ ማርሻል ብራውን የሚመራው ለጠቅላይ ሚኒስትር አብይ ተጠሪነት የሆነ ጠቅላይ ሚኒስትር አብይ የሚመሩት የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ያደረገው ጦርነት ነው እነዚህ የተያዙት ቦታ ሁሉ በፌዴራል መንግስት እንጂ በአማራ ክልል አይደለም ለአማራ ክልል ደብዳቤ መጽሐፍ ለምንድን ያስፈለገው? የአማራ ክልል በትምህርት ካሪኩለም ከከተተው የፌዴራል መንግስት ፈቃድ አግኝቶ ሆኖ ሊከትም ይችሉ ምክንያቱም እነዚህ ቦታዎች የተያዙት በፌዴራል መንግስት እንጂ በአማራ ክልል መንግስት አይደለም የተያዙት የትግራይ ክልል መንግስት ይሄን ደብዳቤ በምን መነሻ ለአማራ ክልል መጽሐፍ እንደፈለገ ግልጽ አይደለም በጉዳዩ ላይ ግን ጥያቄ ማቅረቡ ትክክል ነው በፕሪቶሪያም ስምነት ይዳኛል ከተባለ ዳኝነት በሚፈልጉ ጉዳዮች ላይ አንስቶ አዲስ ካሪኩለም መቅረጽ አይቻለም ህገወጥም ነው ሁሉም በህግ ይዳኝ ከተባለ በኋላ ስለዚህ ለፌዴራል መንግስት በጦርነት ከትግራይ ግዛት የነበሩ በአንተ ቁጥጥር ስር ባሉ ቦታዎች ላይ የአማራ ክልል እንደዚህ አድርጓል ብሎ የፌዴራል መንግስት ይጠየቃል እንጂ የአማራ ክልል የራሱ ህገ መንግስት አለው የራሱ ዲፋይን የሆነ አለ የፌዴራል አለ ይሄን በአጠቃላይ ህገ መንግስቱን ይዞ የሚያስተዳድረው የፌዴራል መንግስት ስለሆነ ለፌዴራል መንግስት ነበር መቅረብ የነበረበት አንዱ ክፍተት የመጣው ይሄ ነው አማራ ክልል ዳይሬክት አድሬስ ለማድረግ እንደተፈለገ ይሄን አድሬስ ለአማራ ክልል ዳይሬክት አድሬስ ማድረግ ይሄ በሚዲያ ላይ የተፈለገው ናሬሽን መግዛት ነው እኛ እናሰምራለን በአማራ ክልልና በትግራይ ክልል የተደረገ ጦርነት የለም በአማራ ህዝብና በትግራይ ህዝብ መካከል የተደረገ ጦርነት የለም በተለየ መልኩ የፌዴራል መንግስት የመራው የአማራ ክልል እንደ አንድ ክልል የተሳተፈበት ያደራጃቸው የጦር ሰራዊት ኃይሎች በፌዴራል መከላከያ ኃይል ተጨማሪውን የገቡበት እንጂ በተለየ ሁኔታ የአማራ ህዝብና የትግራይ ህዝብን የተደረገ ጦርነት የለም ይሄ ናሬሽን ለሁለቱ ህዝቡ ህዝቦች ሰጥቶ ሶስተኛ ወገን እንደ ታዛቢ ሊያዩ የሚችለው ጉዳይ ነው እየተደረገ ያለው በፕሪቶሪያ ስምነት ስንሄድ የፌዴራል መንግስትን ወክሎን ይፈረሙት የፌዴራል መንግስትን ሲፈርሙ የቀሩትን ከትግራይ ክልል ውጭ ያሉትን ጠቅላላ ክልሎች ኢሊቶች ፓወር ሰርክሎች እንዲሁም በጦርነት የተሳተፉ ወዳጅ የጎረቤት ሀገሮችን ወክሎ የፈረመው የፌዴራል መንግስት ነው የአማራ ክልል በተለየ መልኩ ፕሪቶሪያ ላይ ያስቀምጡ ፊርማ የለው የአማራ መዝ በተለየ መልኩ እዛ ፊርማ የለው ኢቨን የትግራይ ህዝብና ቲዴፍ ትግራይ ዲፌንስ ፎርስ በሚል የተሳተፈውን ሀይል ሁሉ አደለም እኔ ከቲፒልፍ ጋር ነው የተዋጋት ብሎ ፌዴራል መንግስት እኮን የፈረመው መንግስት የሚያቋቁም ያለው ቲፒልፍ ነው ስለ ፌዴራል መንግስት ከቲፒልፍ ጋር ነው የተዋጋውት ብሎ ፕሪቶሪያ ላይ ፊርማን ካኑረ በኋላ በተናጠል ለአማራ ክልል የሚጻፍ ደብዳቤ የለም ለፌዴራል መንግስት ነው ሀላፊነቱን የሚወስደው መስጠትም መመለስም በፌዴራል መንግስት የሚከናወን ነው ምክንያቱም እዚህ ላይ የትግራይን ግዛት የወሰደው የፌዴራል መንግስት እንጂ የአማራ ክልል አይደለም በምን መመዘኛ አማራ ክልል ሊወስድ ይችላል ስለዚህ ይሄ እጅግ አደገኛ ጉዳይ ነው ጥያቄ ማቅረቡ ይሄ ነገር መደረጉ ብሎ መጠየቅ መረጃ በደረሳቸው ግን ዛሬ ከሆነ ዛሬ መጠቅው ችግር የለውም እሱ ቁልፉ ጥያቄ ግን ምንድን ነው ይሄ ጉዳይ የፌዴራል መንግስት ጉዳይ ነው አሁን የአማራ ክልል ያወጣውላ ትናንትና በጣም የሚገርማችሁ ሀያ ደቂቃ አይሞላሙ በአማራና በትግራይ ክልል ድንበር ግጭት ለዛውም ባልተመለሱ ጉዳዮች መሬቶች ላይ ገና ውሳኔ በሚፈልጉ ላይ ተደረገ ሀያ ደቂቃ ማይሞለ መከላከያም አለ በቦታው የትላንትና የሚዲያ አጠቃላይ ዘገባ ብታዩት በአማራ ክልልና በትግራይ ክልል ተጫረሱ ጦርነት እኔ አሁን የአማራ ክልል ያወጣውን መግለጫ አይቸዋሉ እዚህ ጋር ለምሳሌ አሁን ሪሊ ይሄን በአማራ ክልል የወጣውን በተለይ አንድ ቦታ ላንሳት ሌላውን በጀነራል ስለሄድኩበት ማለት ነው ለአንሳት አንድ ቦታ አዎ አሳሳችና ጠብ አጫሪነት ፍላጎት የተሸከመ መግለጫ ይላል እንግዲህ ከትግራይ ክልል የመጣው ነው በመሆኑ በትናንትና ሁለት ማለትም በ1807 216 ደግሞ ከነበረበት አካባቢ በመንቀሰ የራያን አላማጣ ወረዳ ቀበሎችን በሚያዝ ነሪዎችን በመግደልና በማሰቃየት ላይ ይገኛል ይላል ይሄን ሪሊ ፊልድ ማርሻል ብርሃን ብርሃንጁ ላይ ያረጋግጡታል መከላከያ አለ እዛ ቁጭ ብሎ ይሄስ ከሆነ መከላከያ ምን ይሰራል የትግራይ እዛ ጋያሉ ሚኒሻዎች ሄዶ አማራን ክልል በአሁኑ ሰዓት እንግዲህ ይዞ እየገደለ ይገኛል መከላከያምን ይሰራ እዛ ቁጭ ብሎ መከላከያ ከሆነስ መከላከያ ይህም በይፋ ለጠቅላይ ሚኒስትር ቢሮ ሪፖርት አድርጎ በጠቅላይ ሚኒስትር ቢሮ በአቶ ለገሰ ትሉ ዶክተር ለገሰ ትሉ በኩል ለመግለጫ መግለጫ በዚህ ደረጃ ሰው እየተገደለውን ቀበሌ የተይዘ ነው ይባለው የእኔ መረጃ ይን አያሳይም ይሄ እኔ መረጃ ነው አያሳይም ይ ሆኗል እንኳን ከተባለ ይሄ ጉዳይ መከላከያ ዛ መከላከያ ዴሊ ሪፖርት ለማዕከላዊ እዝ ወይም ለሴንትራሉ አዲስ አበባ ሪፖርት ያደርጋል ጠቅላይ ሚኒስትር አብይ ኢን ዴሊ ቤዝስ ሚሊተሪ ብሪፊንግ ሴኩሪቲ ብሪፊንግ እንግዲህ የመንግስት አስራ እንደዚህ ይደርሳቸዋል ይሄን በግልጽ በፌደራል ኮሚኒኬሽን ሁሉም ማይል ከዚህ ይታቀብ በዚህ ሰው የሰተገለዋል ብሎ ያወጡት ነበረ ሌላው በተጨማሪ ትግራይ ክልል የጦርነት ዝግጅት አለ እየተዘጋጀ ነው በለጠም ሲል ነበረ ሌሎችም አሉ በከፍተኛ ሁኔታ ሚዲያው ላይ በአማራ ክልልእና በትግራይ ክልል ከዚህ የፊት ጦርነት እንደተካሄደ በአማራ ህዝብና በትግራይ ህዝብ ጋር እንደተካሄደ ተደርጎ ሽፋን እየተሰጠው ሌላው ክልልና ፌዴራል መንግስት ከዚህ ጦርነት ውጪ እጁን ታጥቦ ሊወጣ ሀላፊነቱ የሁለቱ ክልል መንግስት አድርጎ የሚሰሩ ሚዲያዎች አሉ አንዱማ እርግጠኛ ነኝ ይላል ጠቅላይ ሚኒስትር አብይ በጠሯቸው ጊዜ የጦርነት ዝግጅታቸው የት እንዳሉ ቀድሞ ሲነግሯቸው ህዋቶች ደነገጡ ይላል በቅርብ ነው እንግዲህ አላቅም እንግዲህ ልጅ ወልደዋል አላግም እንግዲህ የወተት ምናም ጀግሮ ሊሆን ይችላል አ እንደዚህ አይነት እኮ ፈጽሞ ቴብሉ ላይ ይህም በእርግጠኝነት መናገር በእርግጠኝነት መናገር ይቻላል ከሶርሴን ያገኘውት አቅማቸውን ስገመግመው ይላል ደግሞ የአማራ ሚሊሻ ይበቀዋል ለማ ለትግራይ ኃይሎች የአማራ ሚሊሻ ምን ብሎ ነው ከትግራ ኃይል ጋር የሚዋጋው ለምን ይዋጋል ያ ቦታ ተያዘው በፌዴራል መንግስት ነው ጦርነት የሚካሄድ ይባል እኮ እንደሚሉት ከሆነ እኮ የትግራይ ሎች እዛ ከያዘው የፌዴራል መንግስት ነው የአማራ ሚኒሻ ምን ብሎ ነው ከትግራይ ህዝብ ጋር የሚዋቀው ግን ምንድን ነው የአማራ ሚኒሻ ኮንሽስ ለማድረግ ትበቋቸዋላችሁ የሚል እንደዚህ አይነት በሁለቱ ህዝቦች መካከል ቁርሾ መቅበር እንዴ እኔ እስቲ ጦርነት እውነት ዛሬ ሰላማ ዛሬ ብትረጋገጥና መርዶ ቢደረግ ኖሮ ጥሩ ነበረ ምንም አማራ ክል የተነገረ መርዶ የለም አሁንም ጦርነት አለ እነበለጠ ቁጭ ብለው ክራይ በሚሰበሱበት ወንበር ቀላል አደለም ጦርነት ለበለጠ ወንበር ማደላደ ህይወቱን የሚገብር የአማራን የትግራይ ወጣ ሊኖር አይገባም የትግራይ የአማራ ኃይሎች ያል በመቲኛውም ዋጋ በምንም መልኩ ከአማራ ክልልና ከትግራይ ክልል ህዝብ በላይ የሚበልጥ መሬት የለም ከሰው ልጅ የሚበልጥ ቁስ የለም ይሄ ሊሰመርበት ይገባል ለክላይ የሰብሳቢ የነበለጠ ወንበር ለጦርነት የሚዘጋጅ ኃይል መፈጠር የለበትም ለጠቅላይ ሚኒስትሩም ትግራይ ክልል በይፋ ረዳይም ተናግሯል ጌታቸውም ተናግሯል የሚዘጋጁበት ከተባለ ኮ በድሮን አለ አደለም ድሮን ድሮን እየቀረሰ የሀገር ፌዴራል መንግስት ይሄ ነገር የጦርነቱ ስልጠናው ለጦርነት ዝግጅት አለ ከተባለ የድሮን ካሜራ ኮ ማለት ታርጋ የሚንቀሳቀስ ሰው አደለም ታርጋ ነ አንስቶ በፐብሊክ ሚዲያ መልቀቅ ነው የጦርነት ዝግጅቱን ማንም ሸጥ ያለው ጦርነት ሊያምረው ይችላል ከትግራይም ከአማራም ከፌዴራል ያ ማለት ግን በህግ ማዕቀብ በሚወስኑት አካሎች የሚመጣ ጦርነት ግን ማለት አደለም የአማራ ክልል የትግራይ ክልል ላይ ያለው ጉዳይ በህግ ያቅባ በፕሪቶሪያ ስምነት ተብሏል። በለጣ አሁን የጻፈው ጽሁፍ ላይ የፕሪቶሪያን አድረስ ያደረጋል ሄዳቸው አንብቡት የኬንያውን አይጽፍም አሁን የተጀመረው የፕሪቶሪያን ብቻ ነው ኬንያውን ኪሳቸው እየከተቱ ነው የሚያደርጉት ፊልድ ማርሻል በፈረሙበት ስምነት ነው ፊልድ ማርሻል ብራኑ ጁላ በፈረሙት ነው የፈረሙት ሌላ ወይ ነው የሚፈረሙ እንዲሁም ራሱ ሬዳዋን የጠቅላይ ሚኒስትሩን የደህንነት አማካሪ በነበረበት ሰዓት የጠቅላይ ሚኒስትርን አብይ ይንንታ አግኝቶ የፈረመበት ሰነድ ነው የኬንያው ስምምነት የማስፈጸሚያ ሰነድ ዲቴይልስ እሱ አይጻፍም ፕሪቶሪያ ላይ የተጻፈ ነው ተብሎ ይቀመጣል ይኸው በለጠ ይሄን ነው የሚያወራው የበለጠ ታርጌት ግልጽ ነው ቢያንስ እኮ ስለ እውነት አማራ ክልልና በአማራ ክልልና በአማራ ክልል ትጥቅ ባነሱትና በፌዴራል መንግስት በተደረገ ላይ ሁሉም ክልል ዩኒታዊ ሰጥቆ የትግራይ ክልል እኮ እዚህ ውስጥ እኛ አንገባ አንሳተፈም ነው ያሉት በለጠ ምን መግለጫ ነው ያወጣው አትሊስት በዚህ ፖይንት በዚህ ፖይንት ቲፔል ለፊሽ እውነቱና ካልክ ምን አልክ ለማስማማት ምን ሞከርክ አንተ እዚህ ላይ ሌላ የአማራን ሌላ ግንባር ጦርነት ለአራተኛ ተዘጋጁ ከምትል እዛ ስንት ስንት የአማራ ወጣቶች የመከላከያ ሰራዊት እየረገፉበት ባለ ጦርነት ላይ ምን ሚና ተጫወትክ ምን አደረግ ምን ለማስፈጸም ለማስቆም ምን አደረግ የማታቀውን የዲጂታል ቴክኖሎጂ እየዞርክ በመቀስ ስትቆርጥ እና ያለ ምን አደረግ ኤግዛክትሊ ምን አረግ ጦርነቱን ለማስቆም አንተ ተቃዋሚ ፓርቲ ነ በፌዴራል መንግስትና ዛ ባነሱ ታይሎች መካከል ሆነ አሴ ብሪጅ ኖ ይሄ ነገር መሬት ያዝ ጦርነት ይቁም አጤኒኮስጥ እንስማማ ብለ ምን ያረከው ነገር አለ አትሊስት የትግራይ ኃይሎች አንገባም ብለዋል ፌዴራል መንግስት ጉዳይ ነው የክልል ጉዳይ አይደለም ብሎ አንገባም ብለዋል ቢያንስ ከዚህ ይቻላሉ ባንተ እንደዚህ አይነት ነገር ገዳይ ነው ጦርነት ለማንም ለምንም አይበጅም በተለይ የአማራ ክልል ባለስልጣን የትግራይ ባለስልጣን አጤኒኮስት አጤኒኮስት ነው የዋራ ቮይድ ማድረግ በጋራ የተደረገ ጦርነት ለሁለቱ ክልል የተሰጠውን ሙስጠፋ የለበትም ደሴዳልኬር ማነው የራሴን የጓደኛኝ ስማ የሲዳማ ማነው ነው የሉበትም ሽመልስ የለበትም ሌላ ክልል ሰዎች የሉበትም አሉበት በጋራ ኮሌክቲቭ ሪስፖንሲቢሊቲ በፌዴራል መንግስት አቅም ይወሰድ ነው በምንም መልኩ እንኳን እዛ ላይ አዲስ ግንባር ጦርነት ለመጀመር የአማራ ክልሉ አትኒ ኮስት ነው መቆም ያለበት አይምኤፍ እና ወልድ ገንዘብ አልሰጥም ያሉት ጦርነት አቁሙ ብለው ነው ለአራተኛ ዙር ተዘጋጅ ይላል ራሱ አይቶ ልክ እንደሱ ወንበር ላይ ቀምጦ እንደፋፋ እኮ የአማራም የትግራይም ወጣቶች እኮ ትምህርታቸውን መማር ይፈልጋሉ ጦርነት አይፈልጉም ብዙዎቹ በረሃብ ትምህርት ቤት አልሄዱም ለእነሱ በለጠ አሰባስ ምግብ ይዘይዳል አማራ ክልል በረሃብ ብዙ ልጆች ትምህርት ቤት የሉም አብን አዲስ አበባ ቆሞ ስቴዲየም ላይ ለመሆኑ ለተራቡት አሰባስ ወስድሃል ይሄ ነበር ከአንተ የሚጠበቀው በጣም አሳፋሪ ነው ስለዚህ በአማራ ክልልና በትግራይ ክልል መመላለሳቸውከጠበንጃ መልስ ማንም ቢመላለስ ችግር የለም አሁን ግን እየታየ ያለው ጉዳይ ምንድን ነው የሴሴሽኑ ፎስቲሊቲን ጉዳይ የቆመውን በአማራና በትግራይ ክልል የማምጣት ቴንደንሲዎች ሚዲያ ላይ እኮ ተጫረሱ ነው የሚለው ደረጃ ብቶልት ራሱ ይዝት ነበር? እዛ ቦታ ስላለው ተጨባጭ ምንም የተካሄደ ጦርነት የለም። ግን ምክንያት ነው በ ኢግናይት የሆነች ነገር ለመለኮስ አንዳንድ ቴንደንሲ ማለ የአማራን ብልጽግና የውስጥ ያለውን የፖለቲካል ኮንፍሊክት ወደዚህ ማስተንፈሻ ወደ ትግራይ ለመወርወር ከሆነ እሱም በጣም ከባድ በጣም ከባድ ነው የአሸናፊነትና የተሸናፊነት ጉዳይ አይደለም በአማራም ህዝብ ይለቅ በትግራይ ሲለቅ ሲደመር የሀገር ልቂት ነው አሁን ብዙ ቦታ እያየን ነው በኋላም አልሸባብን አሳያቸው ብዙ ቦታ ዊክ የሆነንትን የትግራይ ጥንካሬ የአማራ ክልል ጥንካሬ ነው የአማራ ክልል ጥንካሬ የትግራይ ጥንካሬ ነው የሁለቱ ሲደመር የፌዴራል መንግስት ጥንካሬ ነው አውሮፓዎችን እኒ እንጂ የግሎባላይዜሽን ሰለባ እንዳይሆኑ የአሜሪካን ኢምፓየር እንዳይበላቸው ወደ አምሳ አራት የሚጠጉ ተሰብስበው ዩኒየን እኳ አይደለም የፈጠሩ ሱፕራ ናሽናል የሆኑ ተቋሞች ከእነሱ ህገ መንግስታዊ በላይ ሆኑ የፋይናንሽል ተቋሞች እኮ መስርተው በሰላም እየኖሩ ነው እንዴት የአማራና የትግራይ ህዝብ ልዩነት ሌላው ጥንካሬ ሊሆን እንደሚችል እኔ መቼም ይሄ የሰገጠ ፖለቲካ ማለት ማለት ከእውቀት የጸዳ ሰው ነው የሚያስቡ ከእውቀት እንደዚህ አይነት ጊዜ ያገኘ ተጨማሪ አዳሪ በቀለኛ ከመውለድ ውጭ የትም ቦታ ያለን እድገት ግስጋሴ ቆርጦ ይጥላል ትግራይ ውስጥ የተፈጸመው ነገ በሆነ አጋጣሚ በእንደዚህ አይነት የሴራ ፖለቲካ ስኬድ ሌላ ክልል ሊፈጸም ይችላል ማንም ፎቅ ልደረድር ምናምን ትችላል? ግን የእያንዳንዱ ክልል ጥንካሬ የፌዴራል መንግስት የአጠቃላይ ኢትዮጵያ ጥንካሬ ብለን ካልተነሳን የሁለቱ ክልል መዳከም የእኛ ጥንካሬ ነው እኔ እንደዚህ የሚያስብ ሰው አላቅም እ ፖለቲካ ይወቅ አወቅ አላቅም ወይ እድሜ ውስጥ ካለው ድረስ ሊመቻች ካልሆነ አገር ዳይቀትል አደለም በክልል ደረጃ ትርጉም ባላቸው ኢሊቶች እንኳን የተወሰኑ የሚመጣ ግጭት አገር ሊያተራምስ ይችላል ግልጽ ማየት እንችላለን ሱዳን የአልቡርሃንና የዳገሎ የነዚህ የሁለቱ ልዩነት የሴኩሪቲ ሪፎርም ያችን ታላቅ ሱዳን ወደ ምን እንደቀይራ ይታወቃል በክልልና በህዝብ ደረጃ ተውት እሱ ከዛ የሁለቱ ልዩነት ሱዳንን ወደ ሁለት የሱዳን እናት ህፃናት ዛሬ በጎረቤት አገር ተበትነው ካርቱም ጎስት ሲት ይሆናለች ከተማ ውስጥ ላውንቸር የሚተኮስበት ጀት ቦምብ የሚጥልበት መድፍ የሚተኮስበት አገር እነበለጠ ይሄን እየናፈቁ ይሆናል እናያለን ግን እርግጠኛ ነኝ በአማራ እና በትግራይ ክልስ ዳግም ጦርነትም የሚታሰብ አይደለም ፖለቲካ ኤሊቱም ከማንም በላይ ቀረ ህዝቡን አስቀድሞ ቶንዳውን በፈለገው ጉዳይ ላይ የመስማማት ነገር መግፋት ማድረግ ተገቢ ነው ማስመሪያችን ግን የትግራይ ክልል ቅሬታ ካለው ለፌዴራል መንግስት ነው ምናልባት ይህን ባደርግ የፌዴራል መንግስትን ኮርነር አረገዋሉ የሚል ፍራቻ ከሆነ እሱ ሌላ ጉዳይ ነው ለፌዴራል መንግስት ግልባጭ ለማ ለአደራዳሪ ለፕሪቶሪ አደራዳሪዎች የአማራ ክልል ምን አደረገ የአማራ ክልል አንድ የፌዴራል አካል ሆኖ ነው የአማራ ክልል የያዘው መሬት የለም የፌዴራል መንግስት ነው ወልቃይትን ምር የያዘው መቼ አማራ አዝቢያን ለማስመለስ ብሎ ተዋጋ ጦርነቱን ተዋግቶ መጨረሻ ላይ ያዘው የፌደራል መንግስት ነው ፕሪቶሪያም የፌዴራል መንግስት ስምምነት ነው ለምን ነው ወደ ህዝቦቹ እና ወደ ክልሎቹ ብቻ የመዋጋትና የማጋደል አጀንዳ ውስጥ ሊመጣ የሚችለው ይሄ አንሲቪላይዝድ የሆነ ፖለቲክስ ነው አንደርላይን መደረግ አለ ለማንኛውም ወደ ሶስተኛው ጉዳያችን በዚህ እናልፋለን ቻናላችን ላይክ ሰብስክራይብ ማድረጋችሁ ማጋራታቸሁን? አትዘናጉብን ለማለት ነው የሚቀጥለውን የሱማሌን ክልል እናየውና ፕሮግራማችን ዘጋለን ነን ከቻላችሁ ባስቀመጥ ነው አካውንት ብታግዙ እንደስ ይለናል አብረናምሽ ሁለተኛ የመጨረሻ ፕሮግራማችን ይሄ ነው ይሄ እኛ ባለን መረጃ መሰረት ማለት ነው እንግዲህ ውሸትም ከሆነ ተብሎ የሚታሰብ ከሆነ ዋን ነገር ነው ግን ትክክለኛ መረጃ ብለን ነው እኛ የምናምነው ለሀገር መከላከያም ለሴኪሪቲ የሚጠቅሙባቸው ጉዳዮች አሉ ብለን እናምናለን። ያ ሚዲያ በራሱ ሶርስ ነው ሁሉም ሰው የሚሰራው ግን መጀመሪያ ይሄ አልሸባብ በተመለከተ ለምንድን ነው ይህን ነገር ፕሮግራም ያደረግ ነው በቀደም ሰምታችኋል የኢትዮጵያ ሰብአዊ መብት ኮሚሽንም በባሌ ጉዳይ ላይ ያነሳዋለ ሁላችንም እንደምናውቀው ወይም መረጃዎች የሚያሳዩት የአልሸባብ ሰራዊት ከቅርብ ጊዜ ከሰባት ሺህ እስከ ዘጠኝ ሺህ ታጣቂዎች አለው ነው ይባለው በአለም የሽብር መዝገብ ስሙ የተሰየመ ነው ከሰሃራ በታች ባሉ የአፍሪካ ሀገሮች በተለይ በምስራቅ አፍሪካ ሀገሮች ዋናው የደመፋሰስና የሞት ምንጭ መሆኑ ይታወቃል አልሸባብ ለቀጠናው ብቻ ሳይሆን ለዓለም ሰላምና ድነት ዋና ስጋት ከሚባሉ ሽብር ቡኖች አንዱ መሆኑ ብቻ አይደለም በተለይ ለአልቃይዳ አሊጀንሲ ወገንተኝነቱን በይፋ ይገለጸ እንደሚታወቀው ለምሳሌ ቢያንስ በሲኤፍአር ወይም በካውንስል ኦፍ ፎሬን ሪሌሽን ላይ አልሸባብ ያ ወጣት ማለት ነው የአሊታይድ የአልእስላሚያ ና የእስላሚክ ፍርድ ቤቶች ህብረት ውጤት መሆኑ ተቀምጧል በንባብ ደረጃ ሁላችን እንደምናገው እነዚህ አልሸባብ የምታቋቸው ነው የወጣት ክንፍ የሚባሉት ናቸው ሽብርብ በ204 ዓመት ጀምሮ 204 የተጠነሰሰ ነው ዋና ዓላማው እስላማዊ መንግስትን በሶማሊያ መፍጠር ነበረ በኋላ ግን ለዓለም አቀፉ የሽብር ቡድን አልቃይዳ አሊጀንሲ በመፍጠር አጠቃላይ የሆነ በአለም አቀፍ ደረጃ ፖለቲካ ኢስላም ከሚያራምዱ ኃይሎች ጋር ተቀላቅሏል ይህ እንግዲህ ማለትን ማለት ነው አልሸባብ የሱማሌ ጉዳይ ብቻ ሳይሆን ስልምናን በተመለከተ ኢስላሚክ ፖለቲክስ ወይም ፖለቲካል ኢስላም በተመለከተ ካሉ ማናቸው ሀይል ጋር የሚሰራ መሆኑን በይፋ አውጇል ስለዚህ ጉዳዩ ሱማሊያ ብቻ አደለችም ቤትም ምስራቅ አፍሪካ ባሉ ከፍተኛ እስልምና መሰረት ባላቸው ሀገሮች ላይ በመንቀሳቀስ የራሱን ፍላጎት ለማስረጽ የሚንቀሳቀስ ቡድን ነው ይሄ ምንም አከራካሪ አይደለም በአክራሪ የሃይማኖት ሬዮት ዓለም እያጠመቀ በሶማሊያ በርካቶች ብለዋል የዚህን ኃይለኝነት የምትረዱት የኢትዮጵያ መንግስት የሶማሌ ላንድን የወደብ 19ጠኝ በመቶ የሚሊተሪ ቤዝ ወይም የናቫል ቤዝ ጥያቄ ከሶማሌ ላንድ ጋር ሲያቀርብ የሶማሌው ሀሰን ሴክ ሸሪፍ ለአለም ወጥተው ልክ የኢትዮጵያ መንግስት ከሶማሌ ላንድ ጋር ሲፈራረም አሉ በአንድ ወሩስ ብቻ ከአምስት ሺህ ነው ስድስት ሺህ በላይ አልሸባቦች ተመለመሉ ብለዋል ምክንያቱም አልሸባብ ለዓለም ስጋት ስለሆነ የእኛን ጥያቄ ኢኮኖሚያዊ ጥያቄ በአለም ፊት የሽብር ማስፈልፈይ አድርገው ለማቅረብ ሼክ ሀሰን ተጠቅሞበታል ዳትስ የሚዲያ ፖለቲክስ ማለት ነው አድርገውበታል ግን የኢትዮጵያ መንግስት ጥያቄ የኢትዮጵያ መንግስት ጥያቄ በ19 የኮሜርሻል በዛ ላይ የናቫል ቤዝ ጉዳይ መጠየቅ እንደ ፈንታል ሚዲያኛ ሙሉ ለሙሉ ውድቅ የምናደርገው ጥያቄ አይደለም ምን ያህል የተሟላ የተደራጀ ተቋም ዲፕሎማሲ የፖለቲካ አመራር ይሰጣል የሚል ስጋት ነው ያለን እኛ ወይ ብልጽግና ላይ ነው ስጋት ያለን ምክንያቱ ሁሌ እንናገራለን ኢጅፕት በመሰለ እንደዚህ ታሪካዊ ጠላቶቻችን በከበቡም ላይ አንድ ቀን ለምሳሌ ፌዴራል መንግስት ትግራይን ዘግቶ እንዳስራበው አይነት ኢትዮጵያን እንደንዳ ሀገር ወስደው ሙሉ ዘግተው ሊያስርቡን የሚችሉበት ጉዳይ ሊመጣ የሚችሉላቸው ዋጋ ምንከፍለ በጉዳይ ሊመጣ ይችላል ይህ አይመጣም ብለን እኛ ምክንያቱም ን በኢትዮጵያ ውስጥ እንደዚህ አይነት አንድ ክልል ዘግቶ ርሃብ የማስራብ ጉዳይ ይመጣል ብለን ገ ስለዚህ ኢትዮጵያንም ተለቅስና እንዳለ በከባቢ ታሪካዊ ጠላት በተለይ ግብፅ የምትመራው አሁን አይታችኋል የኢትዮጵያ ስራዊት ይውጣ ይውጣ እየተባለ ነው ኢሳያስ ምን እያደረገ ነው ግብጽ ምን እያደረገ ኢቨን በእኛ በሚወጣ ሰራዊት የራሳቸውን ሰራዊት የመተካት ድረስ ስምነቶች ያላለቁ ግን እንደ አንደርስታንዲንጎች እንዳሉ እየሰማ ስለዚህ ለምንድን ያነሳ ነው ዛሬ ይሄን ጉዳይ በግልጽ ማንሳት የምንፈልገው ምንድን ነው አልሸባብ ሁለት ጊዜ ጥቃት ፈጽሞብናል ሁላችሁም እንደምት ሁለት ጊዜ ፍቃት ጥቃት ፈጽሞብናል ይሄ ጥቃት አንደኛ በሁለት ሺ ስንት ነው በሁለት ሺ ሁለት አካባቢ ነው በሀያ በ222 ማለት ነው ደናብ ተብሎ የሚጠሩ ልዩ ወታደሮች ለሱማሌ በማሰልጠን በማስታጠቅ ስትረዳ የቆየች ማለት ነው አሜሪካነች እንግዲህ በአየር ጥቅም ጥቃትን በርካታ ስትፋለም ትራምፕም ይውጡ ብሎ ነበር ባይደን አጠናክሮታል ሁላችንም ማወቅ ያለብን ጉዳይ ምንድን ነው ይሄ ጉዳይ የአሜሪካ መምጣት በአብዛኛው ኢስላሚክ ወይም ፖለቲካል ኢስላም አክራሪ ስራም ኃይሎችን ይጋብዛል አሜሪካ ባለችበት ብዙ ጊዜ ቅድም ከሴፕቴምበር ናይን በተለይ ኢለን በኋላ በሚድል ስት በተለያዩ ቦታ እንደዚ የአሜሪካንን ኢንተረስቶች የመምታት የአክራሪ ሙስሊሞች ቴንደንሲ ናቸው የሚገርሞ አልሸባብ እስከ በአመት ይገርማል እስከ መ8 ሚሊዮን ዶላር በጀት የሚይዝ ነው 28 ሚሊዮን ዶላር በነገራችን ላይ ከዚህ ከጊዜዊ ካለው መንግስት በላይ መሰብሰብ አቅም ያለው ይህ ኃይል ነው 150 ኪሎ ሜትር ገብቶ ኢትዮጵያን የመታው በ21 2 በጥሮር አጋማሽ በባሌ ዞን ደሎ ወረዳ ቀርሳ በሚባል አካባቢ ኢስላሚት መንግስት ወይም ኢስላሚክ ስቴት ሴንተር ብሎ ራሱን የሚጠራ ቡድን ለሽብር ሲደራጅ መደረሱን መንግስት ማጋለጡ ይታወሳል የተያዘውን ቡድን አባላት በዚያ ጊዜ ከአይስና አልሸባብ ጋር ግንኙነት እንዳላቸው ማመናቸውን በመንግስት መገናኛ ተነግሯል በሎጂስቲክ ስልጠና ራሱን ሲያደራጅ የነበረ ቡድንም ከአልሸባብ ጋር ግንኙነት አለን ብሎ ወይም ዶክተር ዳኛቸው ከአዋራጅ ብሎ አንዴ ሽመልስም እንደነገረኝ አንድ ወረዳ ብቻዋን ባሌ ውስጥ እስላም ብቻ ያለባትና ቴስት እያደረጉ ነው ብለው በአደባባይ ዶክተር ዳኛቸው መቶ ተናግረዋል ይህን ጉዳይ ከመንግስት ነው ያገኘት ብሎ በሀያ ሀያ ሁለት የምናስታውሰው ደግሞ ምንድን ነው በባሌ ዞን አዋሳኝ በሆነች የሶማሌ ክልል አፍዴራ ዞን ልከሬ ወረዳ እችም በደንብ ይዋት አልከሬ ወረዳ ማለት በሁለቱ አማካኝ የሆነች የሶማሊያ አሸባሪ 5 150 ኪሎ ሜትር ነው የመጡት አሁን እዚህ ላይ ነው መነጋገር ያለብን በግልጽ ማስቀመጥ ይሄን በመጡ ሰዓት የኛ መረጃ አልሸባብ በኢህአዲግ ዘመን አንድም ቀን የኢትዮጵያን ግዛት አቋርጦ ጥይት ተኩሶ አቅም 150 ኪሎ ሜትር ነው የመጣው አልሸባብ ከመምጣቱ ፊት አራት ነገር ያደራጃል አንደኛ ቅርብ የውሃ ስፍራና አመቺ ቦታዎች ከአንድ መኖሪያ አካባቢ ይቀመጣል ሁለተኛው ስቴፕ የአካባቢውን ትልቅ ሰዎች እና ወጣቶች ይመለምላል ወጣቶችን በተለይ ስራያጡ ባለው አካባቢ ሁኔታ ተስፋ የቆረጡ እና በአንዳንድ እስልምና በጣም ጽንፍ የወጡትን ሰብስቦ ያደራጃል በሶስተኛ ደረጃ እዚህን ከጨረሰ በኋላ በዛ አካባቢ የጦር መሳሪያ ይቀብራል ስንቆች ይቀብራል የምግብ ማከማቻዎች አልሸባብ ብድግ ብሎ ይማታ አራተኛው ስቴፕ ላይ ከጨረሰ በኋላ ካሉበት ቦታ በተለይ ሱማሌ ነው እንደመነሻ የሚያደረጉት ተስፈንጥረው ገብቶ ነው የሚያረጉት ይህን ሲያረጉት የኢትዮጵያን ሱማሌ ክልል መቶ ሀምሳ ሲያደረጉ የአልሸባብ ሴል ዘርግተው ነው ይመጡት ባለፈውም ብለናል አሁንም መንግስት እኛ የምናምነው በሱማሌ ክልል የአልሸባብ ሴል አለ የአልሸባብ አደረጃጀት ይሄን ነው እሱ ብቻ አይደለም መቶ ሀምሳ ኪሎ ሜትር ከገቡ በኋላ ሶስት ጊዜ ነው በተለያየ ግንባር ያደረጉት በወቅቱም ተናግረናል አልከራይ በሚባለው ቦታ ላይ አንዱ ዩኒት ወደ ባሌ ጫካዎች መግባቱን ባለፈውም ተናግረናል አሁንም የሰብዊ ኮሚሽን አሁንም እኛ ሶርስ ተጠቅመን የአልሸባብ ክንፍ ባሌ ውስጥ ገብቷል ይሄን በ2022 ባደረገው ነው አሁን በተደረገው የመንግስት ባለስልጣናትን የሌሎችም ታዋቂ ሰዎች የጠለፋ ይመታል የሚባለው ነገር ፈንታሌ ሚዲያ ይገዘዋል ይህ መንግስት አጋር ተጠንቅቆ ሊሰራው የሚገባ ጉዳይ ነው ዋናው ግን የሱማሌ ክልል ነው በሱማሌ ክልል በስም ዘርዝረን አስቀምጠናል እጅጋ የነበሩ ሰዎች ወጥተው አልሸባብን ሲመሩ የነበሩ በስም ተናግረናል መደጋገም እንዳሆን ስለተፈለገ ነው እጂ ይሄን ማንሳት ይቻላል በተደጋጋሚ ተናግረናል የምታስታውሱት ከሆነ ባለፈው ስናቀር ማለት ነው ይሄ ነገር መሆን የለበትም ለምንድን የሚደረገው ብለናል በኋላ ምንድን የተደረገው በሌላ ፖለቲካ ነው ሊታይ የተፈለገው ግን እሱ አይደለም ኢቭን አቶ ሙስጠፌ ራሳቸው ምን ብለዋል ሐሙስ ሐምሌ 21 ቀን 2014 በእኛ ዓመተ በሰጡት መግለጫ የክልሉ ፕሬዚደንት አልሸባብ ነዳጅና የተፈጥሮ ጋዝ አለባቸው ተብሎ የሚገመቱ የሱማሌ ክልል አካባቢዎችን ከመቆጣጠር ባለፈ ኢንተረስቱ ነው ባይዘወይ ኢትዮጵያ አልሸባብ ነው እንዳን ይሸወድ የሱማሌ ልጆች ናቸው የዛኛው ብላቸር ኢትዮጵያዊ አልሸባብ ከብሔር ብሄረሰቦችም አሉ። እዚህ ላይ መዘርዘሩ አስፈላጊ ስላልሆነ እንጂ አሉ። ይህ መታወቅ አለበት መንግስትም እንዲሰራበት ምንፈልገውም ምናበረታታ ይሄ ጉዳይ ከመንግስት በላይ እናውቃለን ብላ ግን ያለን መረጃ ነው ሼር እያደረግን ነው ያለ ነው ምን አሉ ፕሬዚደንት ሙስጠፌ በአፍዴራ ዞን በኩል ወደ መሃል አገር የመግባት ፍላጎት ነበረው ሆኖም በመከላከያ ነጸት ኃይላችን ጥረት ሙከራ ከሽፏል ነው ያሉት አዎ ስላለፈ እንናገር እኛ በወቅቱ በነበረ መረጃ ከአምስት መቶ በላይ የሱማሌ ልዩ ኃይሎች መስዋዕት እንደሆኑ በጊዜው መረጃ ነበር ከአምስት መቶ የሚጠጉ ምናልባትም ከመቶዎች በላይ የኛ የሱማሌ ልጆች ልዩ ኃይሎች ይሄናይን ለመዋጋት ህይወታቸውን ከፍለዋል መስዋዕት ሆነዋል የመሃል ሀገርም በነዚህ የድንበር ላይ ባሉ ውድ ልጆች ህይወት እንደምንኖር ይሄ ሰላም መታወቅ አለበት ግን አሁን ወደዛ ተሻግሯል ወደ ባሌ እሱ ብቻ አይደለም የሰብ ዓመት ኮሚሽንም የአልሸባብ ክንፍ አልሸባብ የሆነ ዩኒት ገብቷል አልከሬ በሚባለው በባሌ ተራራ ያን ጊዜ ምን ተናግራን የሰማን የለም አሁንም ግን በተጨባጭ ይሄ ነገር መታወቅ መቻል አደገኛው ግን ከዚህ በላይ አልሸባብን መጠቀም በደንብ የሚችሉት ፕሬዚደንት ኢሳያስ ናቸው ሼክ ሸሪፍ የእኛን ስምምነት ከአልሸባብ ጋር በማሳየት የዓለም አቀፍ የሽብር መፈልፈያ የሱማሌ ላንድ ስምምነት ሰነዳችንን እያሳዩ ነው ያሉት ዲስስ ሚዲያ ፖለቲክስ ጌም እየሰሩ ነው ያ ስለዚህ የቦርደር ሴኩሪቲውን ጥንቃቄ ማድረግ ፕሬዝደንት ሙስጠፌም አለምንም ቅድመ ሁኔታ ከአልሸባብ ጋር ሊንክ ያለውን ሀይል ሴል አለ ሱማሌ ውስጥ ይሄ ፈንታለ ሚዲያ መረጃ ነው ስህተት ብኖን ደስ ይለናል ከሌለም የለም ነው አንድ የሚጎዳር ግን ይሄ ጉዳይ እንዳለኛ መረጃዎች ከተለያየ ስም ጠርተናል ከዚህ በፊት ስም ተገቢ አይደለም ተብሎ ወቀሳ ደርሶብናል በእርግጥም ልክ ነው ኔም ከማድረግ ብዙ የመሳሳት እድል ይቀንሳል ግን ጅጅጋ ውስጥ የነበሩ በዛ የአልሸባብን ሀይል ሲመሩ የነበሩ ኢቨን የሱማሌን ክልል መታወቂያ የተያዙ ሱ ብቻ አይደለም የሀገር መከላከያ ሰራዊት መሬት ቆፍሮ አልሸባብ የቀበራቸውን መሳሪያዎች አውጥቷል የአገር መከላከያ ሰራዊት ይህን አርጓልኩ የውሸታል የሚያገር መከላከያ ሰራዊት ይሄ ሊናገር ይችላል አውጥተዋል ከመሬት ውስጥ ቆፍረው አውጥተዋል ይሄ ግልጽ ነው ስለዚህ በወቅቱ እንዲሁም ማናቸው ሜጀር ጀነራል ተስፋያ እያለ ያው የጸጥታ ኮማንድ አስተባባሪ በጊዜ ስምሪትና ሀላፊ ጊዜዊ ጸጥታ ኮማንድ አስተባባሪ የነበሩት እሳቸው ራሳቸው መጠየቅ ይቻላል ሜጀር ጀነራል ተስፋያ እያለው ይሄ አልሸባብ ቅድም በአራቱ ስቴፕ ነው የሚገባው ግን የቀበረው መሳሪያ የአገር መከላከያ ሰራት መሬት ቆፍር አውጥቶታል አሁን ባሌ ውስጥ ነው የገት ባሌ ውስጥ ሲገቡ ከዚህ በፊት የባሌ ውስጥ የነበረ እንቅስቃሴ ከዋራጅ የሚለው የዶክተር ዳኛቸው ያመጡት በተለያየም የተዘገበም እኛም በወቅቱ ዘግበነዋል በእርግጥ ይሄ ጉዳይ አለ አንድ መታወቂ ያለበት እንደዚህ አይነት ፅንፈኛ ኃይል ጋር ሲመጣ ቀጥሎ የባላ ብቻ አይደለም። አጠቃላይ ኦሮሚያን ነው የሚያናጋው አሁን ሁሉም ሰው ሊረዳ የሚገባው ነገር አገራችንን በሁሉም ጉዳይ ቢዚ የሚያደረጉ የሶስተኛ ወገን አጀንዳዎች አሉ እችን አገር በማንኛውም ዋጋ የተጀመረ ጦርነት እንዳይቆም የተጀመረ ስምነት እንዳይፈጸም አገራችንን ቢዚ ቢዚ በቃ አሁን አይታችኋል ሞት ነው ጦርነት ነው በዚህ ደረጃ ንቅ አድርገው አሁን የሼክ ሸሪፍ ኢትዮጵያን በአልሸባብ ፈልፋይነት መክሰስ የኢሳያስ የሰለጠነ የአልሸባብ ወገንተኝነትና ኢትዮጵያ መንግስት በአልሸባብ ሲጠቀሙ ነበር በዛ በምስራቅ ሌላ ግንባር እንዳይፈጠር ከፍተኛ ጥንቃቄ መደረግ አለበት በባሌ አካባቢም ያለውን በእንጭጩ የኦሮሚያ መንግስት ማጽዳት መቻል አለበት ይህ ካልሆነ ግን አጠቃላይ ቀውስ ውስጥ ነው የምንመጣው ይህ ተቻችሎ የሚኖረውን እስልምናና ክርስትና የተወሰነ አካሄድ አንዳንድ መንገራገጭ ቢኖረውም በእንደዛ የሚመጡ ፖለቲካል ኢስላም ይዘው እስላምና ፖለቲካል ስላም ይ እስላም ሰላም ነው ተጨማሪ የለ ፔረድ ሰላም ነው ስላም ፖለቲካል ስላም ግን እስልምናን የፓወር መወጣጫ የሚያደርጉ ከሌላም ጋር አቃፊ ሆኖ መኖር የማይፈልጉ እጅግ አደገኛ አክራሪ ኃይሎች የሚጠቀሙበት ነው እንደዚህ አይነት ምልክቶች በሱማሊያው በግልጽ አልሸባብ እያየነው ነው ነው መቶ ሀምሳ ኪሎ ሜትር አካባቢ ከዛም አልፎ ግን ከዛም አልፎ ወደ ባሌ እልከሬ ተጠቅሞ ገብቷል አሁን ደግሞ የሰብአዊ ኮሚሽን መጥቷል ስለዚህ እስታንድባ የሆነ በዛ አካባቢ በተለይ የፕሬዚደንት ኢሳያስና ና ሼክ ሸሪፍ ልክ እንደ አዲስ ሙሽራ እኔ አገር አገር ለአገር ሲበሻሸቅ አይቻላቅም እንደዚህ ፖለቲካ የምስራቅ አፍሪካ ወርዶ ወርዶ የት እንድጥልቀስ እንደሚገባ አላቅም እሳቸው ጭራሽ ኤርትራ ምንም ፍላጎት የላትም ይላል ማን ነው ፍላጎት ያለውኛን ቢኖርንም አይገርምም አይገርምም ከዚህ ሚያል 120 ፖፕሌሽን እንደዚህ ዲማንድ ቢኖረው ኢሳያስ ያለበትም አይሰራው እና የሚያባክን ሰውየ ጋ እንደዚህ አይነት በሽሽ ቅም ያረግ መሪ በጣም አደገኛል ስለዚህ እነዚህ ነገሮች መታረም መቻል አለባቸው ብለን እናምናለን ፈንታሎችንን ቻናላችን ላይክ ሰብስክራይብ ማድረጋችሁን አዘንጉ መልካም ልሊት ملكان مشت تشاو